ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም አላችኋለሁኝ። እግዚአብሔር አምላክን አመሰግናለሁኝ ስለዚህ ጧት። ዛሬ ጧት አብረን የምንነጋገርበት ርዕስ የእግዚአብሔር ፍቅር ይላል። መልእክቱ የተወሰደው በጣም ታዋቂ ከሆነው የመጽሐፍ ቅዱስ ጥቅስ ከዮሐንስ 3:16 ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። ዶክተር ዴቪድ ጀርማያ እግዚአብሔር ይወድሃል ወይም God loves you በሚል መጽሐፋቸው አንድ አስደናቂ የሆነ የፍቅር ታሪክ ጽፈዋል። ከብዙ ዓመታት በፊት በእንግሊዝ ሀገር በአንዲት መንደር ዊሊያም ዲክሰን የሚባል አንድ ብቸኛ ሰው ነበረ። ባለቤቱ አስቀድማ ከዓመታት በፊት ሞታለች። ቀጥሎም አንድና ብቸኛ ልጁን በሞት ተነጠቀ። ይህ ሰው ሁልጊዜ በመስኮት አጠገብ ተቀምጦ ሰዎች ከቤተሰቦቻቸው ጋር እጅ ለእጅ ተያይዘው እየተሳሳቁ ሲሄዱ እሱም የራሱን ቤተሰብ እያሰበ ይቆዝም ነበረ። አንድ ቀን እንደተለመደው በመስኮት አጠገብ ሆኖ ሲመለከት የጎረቤቱ ቤት ተቃጥሎ የአካባቢው ሰዎች እሳቱን ለማጥፋት ሲረባረቡ አየና እሱም ደንግጦ ዘሎ በመውጣት እሳቱን ለማጥፋት የበኩሉን ማገዝ ጀመረ። አንዲት አሮጊት ሴት ከሚቃጠለው ቤት ተጎታ ስትወጣ አየ። ሴትየዋም አብዛኛው አካሏ ተቃጥሏል፣ ሌላስ እቤት ውስጥ ማን አለ ተብላ ብትጠየቅ በአንደኛው ፎቅ ላይ ትንሽ የልጅ ልጄ አለ በማለት መለሰች። ዲክሰን አካባቢውን ቢመለከት አንድ ከብረት የተሰራ የውሃ ቧንቧ ወደ ላይ እስከ አንደኛው ፎቅ ድረስ የቆመ በማግኘቱ እንደምንም ተንጠልጥሎ ወጥቶ ሕፃኑን አዝሎ ከእሳቱ አወጣው። ሁለቱም እጆቹ ግን ክፉኛ ተጎድተው ነበር። ከጥቂት ቀናት በኋላ ያቺ ከሚቃጠለው ቤት ተጎድታ የወጣች ሴት የልጇን ልጅ ያላንዳች አሳዳጊ ትታ እስከ ወዳኛው አሸለበች። ጎረቤት ተሰብስቦ የዚህ ሕፃን እድል ፈንታ ለወደፊት ምን መሆን እንደሚችል ሲወያዩ ሕፃኑን እንደ ልጃቸው አድርገው ለማሳደግ ሁለት ፈቃደኛ ሰዎች ተገኙ። አንድ ጥሩ ዜጋ የሆነ ሰው ተነስቶ አጭር ንግግር ካደረገ በኋላ ሕፃኑ ለሱ እንዲሰጠው ጠየቀ። ሌላኛው ሕፃኑን ለማሳደግ ፈቃደኛ የሆነው ሰው ከትናንት በስቲያ ከእሳት ያወጣው ሰው ዊሊያም ዲክሰን ነበረ። እሱ ብዙም አልተናገረም፣ አጭር ቃላት ተናገረ። ነገር ግን ከቃሉ የበለጠ በጨርቅ የተጠቀለሉ በእሳት የተቃጠሉ እጆቹ ዲክሰን ለሕፃኑ ያለውን ፍቅር ጉልህ አድርገው ያሳያሉ። ሕፃኑን እንዲያሳድግ ተሰጠው። ይህ ሰው ለሕፃኑ ያለው ፍቅር በእጆቹ ላይ ተጽፏል። ወንድሞቼና እህቶቼ የጌታችን የኢየሱስ ክርስቶስ ፍቅርም በመስቀል ላይ ግራና ቀኝ በተዘረጉት ስለ ኃጢአታችን በተቸነከሩት እጆቹ ላይ ተጽፏል። ፍቅሩን የሚጠራጠሩ ሁሉ በመስቀል ላይ ስለ ኃጢአታችን የተቸነከሩትን የጌታን የኢየሱስን እጆች
ሊያዩ ይገባል። በእነዚያ እጆቹ ላይ እያንዳንዳችን ስም ተቀርጿል። በልቡ ውስጥም እያንዳንዳችን ፍቅር ተጽፏል። በ18ኛው ክፍለ ዘመን ይኖር የነበረው እንግሊዛዊው ኮሊግራፈር ፒተር ቦልስ የሚባል ሰው ነበረ እና ይህ ሰው ሾርት ሃንድ በሚባለው የጽሑፍ አይነት አሳጥሮ በመጻፍ ይታወቅ ነበረ። በአይን የማይታዩ በጣም ጥቃቅን ጽሑፎችን ይጽፍ ነበር። መጽሐፍ ቅዱስን በሙሉ በአንድ ወረቀት ላይ ጽፎ እንደነበረ ይነገራል። ይህንን እንዴት እንዳደረገው ማስረዳት እኔ አልችልም። ነገር ግን ዮሐንስ 3:16 መጽሐፍ ቅዱስን በሙሉ አጠቃሎ ይዟል ቢባል ማጋነን አይሆንም። ዮሐንስ 3:16 በጣም ግልጽና አጭር የሆነ የወንጌል መልእክት፣ በቀላሉ የሚረዳ መልእክት፣ የወንጌልን መልካም ዜናና የእግዚአብሔርን ፍቅር ቁልጭ አድርጎ የሚያሳይ ጥቅስ ነው። ይህ ጥቅስ ብዙውን ጊዜ ስለሚጠቀስ በካናቴራዎች በመኪናዎች ላይ ስለሚጻፍ አማኝ ያልሆኑ ሰዎች ጭምር ያውቁታል። አንድ ጊዜ ታዋቂው አሜሪካዊ ቤዝቦል ተጫዋች ቲም ተበው የሚባል በአንድ ትልቅ ውድድር ከመሳተፉ በፊት አይ ብላክ በሚባለው የቤዝቦል ተጫዋቾች ከአይናቸው ስር በሚያደርጉት ነገር ላይ ዮሐንስ 3:16 ለጥፎ ነበረ። በአጭር ጊዜ ውስጥ ይህንን ታዋቂ ተጫዋች ያዩ ተመልካቾች በሙሉ 90 ሚሊዮን ሰዎች ዮሐንስ 3:16 በጉግል ፈልገዋል። 90 ሚሊዮን ሰዎች። ከዚያም የሱ ምሳሌነት በመከተል ሌሎችም ይህንን ጥቅስ ለጥፈዋል። ከተጫዋቾች አንዱ ይህንን ጥቅስ ካደረገ በኋላ ኳሷን 316 ያርድ መወርወሩን መናገሩን ተከትሎ ኳሷን ለመወርወርና ለማሸነፍ የሚረዳቸው የመሰላቸው ብዙ ተጫዋቾች ይህንን ጥቅስ ለጥፈው እንደነበር ይነገራል። አንድ ጸሐፊ የመጽሐፍ ቅዱስ ጥቅሶች ሁሉ ጠቃሚ ናቸው፣ በመጽሐፍ ቅዱሳችን 31,103 ጥቅሶች አሉ፣ ዮሐንስ 3:16 በእንግሊዝኛ 25 ቃላት ብቻ አሉት፣ በሆነ ምክንያት ሌሎች ቃላት ሁሉ ቢወሰዱ ይህኛው ዮሐንስ 3:16 ግን አጥብቀን መያዝ አለብን፣ ይህ በቂ ነው ብሏል። ዮሐንስ 3:16 ከሌሎች የመጽሐፍ ቅዱስ ጥቅሶች የበለጠ የሚጠቀስ በቃል የሚሸመደድ ጥቅስ ነው። የሚገርመው ነገር ግን ብዙዎቻችን ይህን ጥቅስ ሰው ሁሉ ያውቋል በሚል ግምት ብዙም አልሰብከው። እኔም ሌሎች በሌሎች ርዕሶች ሰብክ ይህን ጥቅስ ጠቅሼ አውቃለሁ። ነገር ግን በስብከት መልክ እሱም ብቻ የሰበኩበት ጊዜ ብዙም ትዝ አይለኝም። ምንድን ነው አውዱ የዚህ ጥቅስ፣ እንዴት ነው የመጣው የሚለውን ስንመለከት ዮሐንስ 3:16 መልእክት ለዓለም ሁሉ ነው። ነገር ግን ይህ መልእክት እንደ ተራራው ስብከት በጉባኤ የተሰበከ ስብከት አልነበረም፣ በቤተ መቅደስም አልተሰበከም። ነገር ግን ለአንድ ኒቆዲሞስ ለተባለ የአይሁድ ሸንጎ አባል ለሆነ የሕግ አዋቂ የተነገረ ቃል ነው። ጌታ ኢየሱስ ራሱን የእግዚአብሔር ልጅ ነኝ ስላለ በአይሁድ መሪዎች ዘንድ ትልቅ ቁጣ ተቀስቅሶ ነበረ። በጌታ ኢየሱስ ላይም ትልቅ ተቃውሞ ተነስቶበት ነበር።
ኒቆዲሞስ ግን እንደ ሌሎች አልተቃወመም። ጥያቄ በአምሮ ውስጥ ነበር። ጌታ ኢየሱስ የሚሰራቸውን ተአምራቶችን አይቶ ይህ ሰው ተራ ሰው ሊሆን አይችልም ብሎ እምነት በውስጡ አድሮበታል። ብድግ ብሎ እንዳይከተለው ከመቅደስ ያወጡታል፣ ያሳድዱታል። ስለዚህ ለሊት ወደ ኢየሱስ ክርስቶስ እንደሄደ እንመለከታለን። ኒቆዲሞስ እንደ ሌሎች አይሁዶች ራሱን ለእግዚአብሔር ቅርብ እና የተለየ አድርጎ ይመለከት ነበረ። አይሁዶች የአብርሃም ልጆች በመሆናቸው ምክንያት ብቻ የእግዚአብሔር ሕዝቦች እንደሱ እንደሆኑ ይገምታል። በተለይም ቅኝ ገዦቻቸውን ሮማውያንን በጣም አድርገው ይጠሏቸው ነበረ። መሲሁ ሲመጣ አሕዛብ በሙሉ ይጠፋሉ፣ አይሁዶች ብቻ ይድናሉ ብለው ያምናሉ። ጌታ ኢየሱስ ኒቆዲሞስ የሚፈልገው አይነት መሲህ ይሆን? በልቡ ጥርጣሬ አለ። ሊያነጋግረው ፈልጎ የአይሁዶችን ወደ ስለጠርላ ማታ በጨለማ ወደ ኢየሱስ መሄድን መረጠ። በጌታችን በኢየሱስ ክርስቶስ እና በኒቆዲሞስ መካከል የነበረው ንግግር ኒቆዲሞስ እንደጠበቀው አልሆነለትም። ጌታ ኢየሱስ ለኒቆዲሞስ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ እንደማይችል ነገረው። የእግዚአብሔር መንፈስ ወደ ፈለገበት አቅጣጫ ከሚነፍስ ነፋስ ጋር እያወዳደረ ነገረው። ያ ማለት ከአይሁዶች ክልል ወጥቶ እግዚአብሔር መንፈስ ወደ አሕዛብ ሊሄድ እንደሚችል ተረከለት። በዓለም ሁሉ በሚኖሩ ልቦች ጭምር መንፈስ ቅዱስ ሊገባ እንደሚችል አሳየው። እግዚአብሔር የአይሁዶች አምላክ ብቻ እንደሆነ ለሚያምን ፈሪሳዊ በእሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ዓለሙን እንዲሁ ወዶአል አለው። ኒቆዲሞስ ስማ፣ እግዚአብሔር አይሁዶችን ብቻ ሳይሆን ዓለምን ሁሉ ወዷል። ወደ እግዚአብሔር የሚያስገባ በር ለሁሉም ክፍት ነው አለው። በዚህ ልክስ ውስጥ አንተ እንደምታስበው እግዚአብሔር የአይሁዶች አምላክ ብቻ አይደለም። የእግዚአብሔር መንግሥት ከአንድ ዘር በመወለድ አይገኝም፣ ነገር ግን በማመን ነው። ልቡ ክፍት ለሆነ እውነት ፈላጊ አስደናቂ የወንጌል መልእክት ነገረ ጌታ ኢየሱስ ክርስቶስ በዚያ ለሊት። ጌታ ለኒቆዲሞስ ብቻ ሳይሆን ዛሬ ለእኛም ጭምር እግዚአብሔር ዓለምን ለማዳን ማንኛውንም ነገር እንደሚያደርግ ይነግረናል። ማንኛውንም መሞት ካስፈለገ ስለኛ ይሞታል። እስከዚያ ድረስ ነው እየወደደን። እስካሁን ዮሐንስ 3:16 ለማን እንደተሰበከ እና ለምን እንደተሰበከ አየን። ቀጥሎ ደግሞ እስኪ መልእክቱን ባጭሩ እንመልከት። እኔ በዚህ 20 እና 30 ደቂቃ ውስጥ ይህንን መልእክት ሙሉ በሙሉ መግለጽ እችላለሁ፣ ያውም በእኔ አንደበት። የትኛውንም ቋንቋ ጣርቶ መናገር በማይችል በእኔ አንደበት ይህንን መልእክት በትክክል ገልጿለሁ ብዬ መናገር አልችልም። ነገር ግን አቅሜ የፈቀደውን ልሞክር። በዚህ ስፍራ የምንመለከተው የእግዚአብሔር ፍቅር ከሚገባው በላይ ዋጋ የተከፈለበት ነው። ይህን ለማወቅ እስኪ እንዲሁ ወዷል የሚለውን ቃል እዩ። እንዲሁ ወዷል። ሰባኪዎች አንዳንድ ሰባኪዎች እስኪ ይህን ቃል ድገሙ ይላሉ። እናንተም እንዲሁ ወዷል በሉ እስኪ።
እንዲሁ ወዶአል። ጌታ ኢየሱስ ከመወለዱ በፊት የዓለም ሕዝብ ስለ እግዚአብሔር የተሳሳተ አመለካከት ነበረው። ኒቆዲሞስ በነበረበት ዘመን የነበሩ አይሁዶችም እግዚአብሔር ፍቅር ነው የሚባል ነገር አይገባቸውም ነበር። እግዚአብሔር የሚል ስም ሲሰሙ ወደ አእምሯቸው የሚመጣው አፍቃሪ አባት ሳይሆን በዙፋኑ ላይ ተቀምጦ ሰዎች የሚሰሩትን ስህተት እየፈለገ የሚውል ቁጡ ከሰዎች ራቀ ንጉስ እንደሆነ አርገው ይመለከቱ ነበር። ለእግዚአብሔር የሚታዘዙለት መስዋዕትም የሚያቀርቡለት ከፍቅር የተነሳ ሳይሆን ከፍርሃት ተነስተው ነበር። ነገር ግን እግዚአብሔር ራሱ ፍቅር ነው። ጌታ ኢየሱስ አብም ይወዳቸዋል አለ። እወዳቸዋለሁ በማለት በቃል ብቻ ሳይሆን ፍቅርን በተግባር ነው ያሳየው። ሮሜ 5:8 ነገር ግን ጌታ ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን ፍቅር የራሱን ፍቅር ያስረዳል ይላል። ለምንድን ነው ጠላቶቹ ሳለን የወደደን? ምክንያት የለም። መልሱ እንዲሁ ወዷል። ከዚህ በላይ መግለጽ አልችልም። ቃሉ እንዲሁ ወዷል ስለሚል እኔም እንዲሁ ወዷል ብዬ አልፋለሁ። አንደኛ ዮሐንስ 3:1 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁ ነና እንዲሁ ወዷል። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። በቃ የፍቅር ጥግ ይሄ ነው። ዮሐንስ ወንጌል 15:13 አንብቡ። ከዚያ ደግሞ እንዲሁ የወደደው ማንን ነው? ዓለሙን የሚለውን ቃል አስምሩበት። ዓለሙን እግዚአብሔር ዓለሙን ወዷል የሚል ቃል ሲሰማ ኒቆዲሞስ ይህን ቃል ሲሰማ እንደተገረመ ጥርጥር የለም። ዓለሙን አይሁዳውያንን፣ ሮማውያንን፣ አሶራውያንን ዓለሙን ሁሉ እንዴት? አይሁዶች እግዚአብሔር የአይሁዶች አምላክ ነው፣ አይሁዶችን ይወዳል ብለው ሊያምኑ ይችላል። አይሁዳዊ ሆነ አይሁዳዊን ብቻ ይወዳል። ራሳቸውን ከፍ አድርገው ሌሎችን ደግሞ ዝቅ አድርገው ይመለከቱ ነበር። ሊዮን ሞሪስ የሚባል ጻፊ እግዚአብሔር ዓለሙን ወዷል ብሎ የጻፈ አይሁዳዊ ጻፊ የለም ብሏል። ዓለሙን ወዷል ብሎ እግዚአብሔር ዓለሙን ሁሉ ወዷል ብሎ አይሁዳዊ ልጽፍ አይችልም። ሌሎች አሕዛብ ሊጠፉ ሊቃጠሉ የተዘጋጁ ናቸው ብለው ነው የሚያምኑት አይሁዶች። ጌታ ኢየሱስ ግን የእግዚአብሔር ፍቅር ለሁሉም ነው አለው። ለኒቆዲሞስ ለሁሉም ነው። ለአንድ አገር ህዝብ፣ ለአንድ ወገን የተወሰነ አይደለም አለው። እግዚአብሔር እንዲሁ ይወዳል፣ ዓለምን ሁሉ ይወዳል። እነዚያን ጨካኝ ሮማውያንን ይወዳል፣ አሶራውያንን ይወዳል፣ አይሁዶችን የማረኳቸውን ባቢሎናውያንን ይወዳል፣ ዓለምን ሁሉ ይወዳል። ኒቆዲሞስ እየተገረመ ይመለከታል። የሚወደዱትን ይወዳል፣ የማይወደዱትንም ይወዳል። አይሁዶችን ይወዳል፣ የአይሁዶች ጠላቶችንም ይወዳል። ኃጢአቱ ብዙ ስለሆነ እገለን አይወድም፣ ከእገለ የእግዚአብሔር ፍቅር እገለን አይመለከተውም። እሱ በጣም ርቆ ሄዷል፣ በጣም በጥልቁ ውስጥ ወድቋል፣ የእግዚአብሔር ፍቅር ወደዛ ሊደርስ አይችልም የሚባል ሰው የተገለለ ሰው የለም።
የእግዚአብሔር ፍቅር ለመግለጽ የማይቻል ነው ወገኖች። ፍጹም ነው ፍቅሩ። የማናችንም ፍቅር ጉድለት አለበት። አባትህ፣ እናትህ፣ የትዳር ጓደኛህ፣ የወለድከው ልጅ ፍቅሩ ጉድለት አለበት፣ ፍጹም አይደለም። የአምላካችን ፍቅሩ ግን ፍጹም ነው። ዓለሙን ወዷል። ከዚያ እስከ አንድ ልጁን እስኪሰጥ ድረስ የሚለውን ደግሞ ተመልከቱ። ምንድን ነው የሚሰማችሁ? አንድ ልጁን His begotten son. ዩኒክ ነው ይሄ ልጅ። የተለየ ነው። እንደሱ ያለ ሌላ የለም። እግዚአብሔር አንድ ልጁን በሰጠ ጊዜ ከስጦታዎች ሁሉ በላይ የሆነ የከበረ ስጦታ ነው የሰጠው። ዓለምን ምን ያህል እንደሚወድ ትልቁ ማረጋገጫ ይሄ ነው። አንደኛ ዮሐንስ 4:9 በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ይላል። ሮሜ 8:32 ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእሱ ጋር ደግሞ ሁሉን ነገር እንዴት አይሰጠንም ይላል። ጌታ ኢየሱስ ከእግዚአብሔር ዘንድ ነበረ። ራሱ እግዚአብሔር ነው። የእግዚአብሔር ልጅ ነው መጽሐፍ ቅዱስ እንደሚነግረን። ታዲያ እግዚአብሔር ልጁን በሰጠ ጊዜ ራሱን ነው የሰጠው። ራስን ከመስጠት የበለጠ ስጦታ ደግሞ አይኖርም። እኛም ከመቀመጫችን ብድግ ብለን ወገኖቼ ከሐዋርያው ጳውሎስ ጋር ስለማይነገረው ስጦታው እግዚአብሔር ይመስገን ልንል ይገባል። አንደኛ ቆሮንቶስ 9:15 አንብቡ። ስለማይነገረው ስጦታው እግዚአብሔር ይመስገን። ከዚያም ቀጥሎ የመጨረሻው እንግዲህ ጊዜ ስለሌለኝ እያሳጠርኩ ልናገር፣ በእሱ የሚያምን ሁሉ የሚለውን ደግሞ ተመልከቱ። በእሱ የሚያምን ሁሉ ሪቻርድ ባክስተር የተባለ ሰባኪ በእርሱ የሚያምን ሁሉ በሚል ሐረግ በጣም እንደሚደሰት ተናግሯል። ለምን እንደተደሰተ ስናገር የእኔ ስም ከሚጻፍ ሪቻርድ ባክስተር ይድናል፣ ምሕረት ያገኛል ተብሎ የእኔ ስም ከሚጻፍ በእሱ የሚያምን ሁሉ የሚል ያስደስተኛል። ሪቻርድ ባክስተር ተብሎ የእኔ ስም ብጻፍ ከነ በፊት የነበረ ወይም ለወደፊት የሚወለድ ሪቻርድ ይሆናል እንጂ እኔን አይደለም። እኔማ በጣም ኃጢአተኛ ነኝ፣ ይህ ተስፋ ለእኔ አይደለም ብዬ በተጠራጠርኩ ነበር። ነገር ግን በእሱ ለሚያምን ሁሉ ስለሚል እኔ ደግሞ ስለማምን የኃጢአተኞች ቁንጮ የሆንኩትን እኔንም ይመለከተኛል አለ። አንተም አንቺም አለሽበት በእሱ የሚያምን ሁሉ በሚል ውስጥ። ሁሉንም ሰው መያዝ የሚችል ትልቅ ቤት ነው የእግዚአብሔር ፍቅር። የፈለገ ሁሉ ያመነ ሁሉ ልገባበት ይችላል። ለአንተ ዝግ ነው ብሎ መንገድ ላይ ቆሞ የሚከለክልህ ዘበኛ የለም። ሁሉንም የሚጋብዝ አስገራሚ በፍቅር የተሞላ ቃል ነው። ችሎታችሁን፣ ረዙሚያችሁን፣ ታሪካችሁን ሁሉ በቤታችሁ አስቀምጡ። ግድ የለውም፣ እዛ ለመግባት አይጠቅማችሁም። አሁን በሕይወት ካላችሁ እየተነፈሳችሁ ከሆነ በክርስቶስ እስካመናችሁ ድረስ በመንግስቱ ውስጥ እናንተን ቦታ አላችሁ። በእሱ የሚያምን የእግዚአብሔር ፍቅር ለሁሉም ነው። በእሱ የሚያምን የሚል ቃል ደግሞ ቁልፍ ቃል ስለሆነ ማለፍ አልፈለግኩም። አስምሩበት ይህንንም ቃል የሚያምን። በዮሐንስ ወንጌል ከ16ኛው ቁጥር ምዕራፍ 3 ከ16ኛው ቁጥር እስከ 18 ባሉት ቁጥሮች ውስጥ አራት ጊዜ ተጠቅሷል ይህ ቃል
የሚያምን የሚል ወይም ስለእምነት ሶስት አረፍተ ነገሮችን ተናግራችሁ አንድን ቃል አራት ጊዜ ብትደግሙ በምን ላይ እንዳተኮራችሁ በቀላሉ ይታወቃል። ዮሐንስ 3:16 እግዚአብሔር በሚል ቃል ይጀመርና ስለ ሰማይ ወይም ስለ ዘላለም ሕይወት በመናገር ያበቃል። በመካከሉ ግን እምነት አለ። መነሻውና መሰረቱ እግዚአብሔር ነው። መጨረሻው የዘላለም ሕይወት ወይም ጥፋት አለ። ማንንም እንዳይጠፋ እኮ ይላል። ጥፋት አለ። የማያምን መዳረሻችን የት እንደሚሆን የሚወስነው እምነት ነው ማለት ነው። እግዚአብሔር ከስራ አለ። ከላይ ደግሞ ሁለት መንገዶች፣ አንድ ወደ ጥፋት የሚወስድ፣ አንድ የዘላለም ሕይወት አለ። እምነት ወሳኝ ነው፣ ወደ ጥፋት ወይም ወደ ሕይወት ለመሄድ። እግዚአብሔር በጣም ሰፊ ነው፣ ጥልቅ ነው፣ ፍቅሩ ዘላለማዊ ነው። ለእያንዳንዱ ሰው እንደ ጎርፍ ፈሷል። የእግዚአብሔር ፍቅር ፈሰሰ ነው የሚለው መጽሐፍ ቅዱስ፣ እንደ ጎርፍ። ታዲያ ኃጢአተኛው ማመን አለበት፣ ማመን አለበት፣ መቀበል አለበት ፍቅሩ። በጣም የሚያሳዝነው የዚያን ያህል ሰፊና ጥልቅ የሆነውን የእግዚአብሔርን ፍቅር የማይቀበሉ መኖራቸው ነው። ኒቆድሞስ እግዚአብሔር ዓለምን የሚኮንን መስሎታል። ይሄ ብቻ ነበር የሚታየው። ጌታ ግን እንዲህ አለው፣ የለም። ቁጥር 17 ዓለም በልጁ እንድድን ነው እንጂ በዓለም እንድፈርድ አላከውም። በእሱ በሚያምን አይፈረድበትም አለው። የእሱ ፍቅር ማንንም አያገልም፣ ለማንም በር አይዘጋም። ነገር ግን ሰዎች ራሳቸውን ማግለል ይችላል፣ መሸሽ ይችላል፣ ስጦታውን እምቢ በማለት ሊጠፉ ይችላል። እንግዲህ አቅሜ የፈቀደውን ያህል በእኔ በተብታባው አንደበት ይህንን ጥልቅ የሆነ ጥቅስ ዛሬ ጠዋት እንዳቀርብ ጌታ ስለረዳኝ አመሰግነዋለሁኝ። እንጸልይ። በሰማይ ያለ ቅዱስ እግዚአብሔር አባታችን፣ ጥልቅ ስለሆነው ፍቅርህ አንደበታችን ልናገረው ከሚችለው አእምሯችን ሊያስብ ከሚችለው በላይ ስለሆነው ፍቅርህ ተመስገን ከማለት ሌላ ምን እንላለን? ጌታ ሆይ እኛም ለዚህ ምላሽ ራሳችን እንድንሰጥ፣ አንዳንድ ጊዜ ርቀን ስንሄድ ይህ ፍቅር ግድ እንድለን፣ ለምንሰራው ነገር ሁሉ መሰረቱ ይህ ፍቅር እንዲሆን፣ ይህ ፍቅር በልባችን እንድጻፍ እንደ ሐዋርያው ጳውሎስ ከክርስቶስ ፍቅር ማን ይለየኛል ብለን መወሰን እንድንችል እርዳን። ሰሚዎችን ሁሉ በተለየ መንገድ ባርክ። በልጅህ በኢየሱስ ስም አሜን።